سلام، انديت ناتشولي سلام ناتشولي بيالا تشو بسلام ناتشو زتيبل ميدانا نيني اكسابير مسك برقطا سينيالو سو ملامد مدفونو ملامد بتعم مدفونو ملييت من دزا الكافتر سادرقاتي نبرا تشو زيتيو تنانتنا اني كوطاهم بوهالا ودا 11 اوكلوك اكبابي مالتن يا عرفتشو انا كنت طوات بقى سوطا عندما لاقنيات ياوكوي نو تنفاشوا بتام يقنس نبر يمطا انا بقى سميت تسنا بتشات وطا مالتن لايك ارلات يتسقايتشو سقاي بتام يسازنا بدام يتسقايتش منا የልጆቹ ጭንቀት የልጆቹ ጭንቀት በቃ ሲወጡ ሲገቡ እየተነሱ እየመጡ እንዴት ናት እናታችን ትድናለች ወይ መዳኒት ይሰራል ወይ ሌላ መዳኒት ብንጠይቅላት ይቀይሩላት ይሆን ትድን ይሆን በቃ እንድትድንላቸው የነበራቸው ተስፋ ማለት ነው ግን ኦሬዲ ያው ተነግሯቸዋለኝ አራት ሳምንት ነው የተባለችው የምትቆይበት ጊዜ ማለት ነውና ያው ወደ ማይቀርላት ዓለም ሄደች ማለት ነው። እሷ መጀስ ግዚያውንም ተጠቅማ ኑራበት ነው የሞተችው። ወደኛ ሀገር ሰዎች ሲመለስ ደሞ ማለት ነው ሞት በዝቷል። ሀገራችን በጣም ሞት በዛ። አባቶች ይገደላሉ። በመኪና አደጋም ያልቃሉ። ራሳቸውን በማጥፋትም ይሞታሉ። የሰው ልጅ ቆሞ ሲሄድ ብዙ ችግሮችን ተሸክሞ ነው። ልብስ ነው ሸፍኖት ነው እንጂ ሁሉም ጋር የየራሱ ህመም አለ፣ ቁስል አለ፣ ችግር አለ። ያልፋል። ማያልፉም ይመስሉን ቀኖች በሙሉ ያልፋሉ። እግዚአብሔርን ነው ተስፋ ማድረግ ያለብን። በእግዚአብሔር ዘንድ ለኛ ማይቻለው ለሱ የሚቻለው የማያልፉ የሚመስሉ ቀኖች ያልፋሉ። ሁሉም ችግሮች በጊዜያቸው ያልፋሉ። የሰው ልጅ ካለፈ ግን አለፈ፣ መመለሻ የለውም። እግዚአብሔር የፈጠራትን ነፍስ እንዴት ራሳችን እናጠፋለን? እንዴት ሁለት ሞት የሁለት ዓለም ሞት በመድረም ሳይደላን በሰማይ ቤቱም ሳይደላን እኛ ስልጣን የለንም እሱ የሰጠንን ነፍስ ለማጥፋት። ምንም ስልጣን የለንም፣ ምንም መብት የለንም። ይሄ ችግር እንደሚያልፍ ተረድተን ለምን አንችልም እና እንዲያልፍ አናደርግ? ለምንድን ነው በተለይ ወጣቶች በጣም ራሳቸውን እየጠፉ ነው? በጣም በቃ ሊመለስ የማይቻል ነገር። ለቤተሰብ ተጥቶ የሚከደው ጸጸት። እናት እንታዩ መከራ ልጇን አጥታ ማለት ነው። በጣም ከበደኝና የጨነቀኝ ነገር ይሄ ነው። የሀገራችን ሁኔታ ምንድነው? ወዴት ነው የሚሄደው? ወዴት እየሄደ ነው? መፍትሄውስ ምንድነው? ከራክብት ይላለኝ እና እኔ እንጃ ምን እንደምላላቅም ምን እንደሚደረግም አላቅም። በጣም ወጣቶች ሰርቶ ሀገራቸውን ቤተሰቦቻቸውን መለወጥ የሚችሉ ተስፋ በማጣት ተስፋ በመቁረጥ ችግራቸውን ማውጣቶ በርግጥ ምን ችግር ማውጣቶ ቢነገር ይሄው አሁን ማሾፊያ መቀለጃ ሆኖ ነው ያለው። በየቦታው ሳይ ትላንት ስትለምኝ የነበርሽ ዛሬ ወጥተሽ እንዴት ያለሽ፣ ትላንት ስትለምን የነበር ዛሬ ወጥተ እንዴት ላለ ምናምን ነውና ለምንድነው እንደዚህ ምን ነው? የሰው ልጅ ካልቸገረው በስተቀር ሰው ፊት ቆሞ ኮርዳታ ነው አይጠይቅም። ለምንድነው ይሄ ነገር ስነገ በኔ ነው ማንለው? ለምንድነው የሰው ቁስል ቀልድ የሚሆንብን? የነሱ ህመም ለምንድነው ማያመለኛ? በእኛ ካልደረሰ በስተቀር የሰው ህመምና ችግር አይገባንም ማለት ነው። ለምንድነው ኢንካሬጅስ ምናደርጋቸው? ሞተ ሃይቸው ሄደ ሃይቸው መጨረሻ ህን ያሳምረው
ምን ስትል እንዲህ በለኝ። በጣም የሚገርሙ አባባሎች ነው የሚጻፉት እና እንትን የሚባሉት እንደዛ እንደ ቀልድ የሚነገሩ ነገሮች ግን በዛ ሰው ህይወት ውስጥ ምን አይነት ችግር እንደሚፈጥሩ አናውቅም። ይህንን ነገር እናቁም ፕሊስ። ቀልድ አይደለም፣ የሰው ህይወት ቀልድ አይደለም። ከሆነ ከሞተ በኋላ ፖስቱን ሼር ማድረግ ምን ይጠቅማል? ለዛ ለሞተው ሰው ይጠቅመዋል? የሚጠቅመው ነገር አለው? እባካችሁ እባካችሁ እባካችሁ። አንዳንድ ቲክቶከሮች ግን ፈለው ላይክ ሼርን ለማግኘት የማይፖሰት ፖስት እየፖሰታችሁ የሰውን ልጅ ስቃይ አታብዙ። ነግ በእኔ በሉ። ነገ እናንተም እንደሚያጋጥማችሁ አታውቁ። ዛሬ ላይ ቆማችሁ ነገን አስቡ ፕሊዝ። ሁላችንም በምንችለው መርዳት በምንችለው በመርዳት በመተባበር ማዳን የምንችለውን ሰው በማደን እንታደግ። ሰው በሚችለው ሞራል በመስጠት አጠገብ በመሆን በገንዘብ እቃም በማቅረብ በማንኛውም መልኩ መርዳት ይቻላል። መርዳት ባንችል እንኳን መጥፎ ነገር ከመናገር እንደው እንቆጠብ እባካችሁ። ይችን የተሰማችኝን እንደው ሼር ላደርጋችሁ ብዬ ነው። ሰላማችሁ በያላችሁበት ብዝት ይበል። አሁን ይሄ የፋሲካ ጾም ደግሞ የበረከት ጾም ይሆንልን። በፍቅር በሰላም አንድ ሆነን ንጹም እንጸልይ እስቲ። ለሀገራችን ሰላም፣ የተጣላነውን ይቅር በማለት የበደልነውንም ይቅር ብሎ ይቅርታ በመጠየቅ በንጹህ ልብ እስቲ ወደ እግዚአብሔር እንውደቅ። ፊታችንን ወደ እግዚአብሔር አዙረን እግዚአብሔርን እስቲ ምሕረትህን አውርድልን ብለን እንለምነው እንጠይቅ። መከፋፈል፣ በዘር መከፋፈል፣ በሃይማኖት መከፋፈል መጣላቱን ትተን እስቲ ሙስሊም በሙስሊምነቱ ክርስቲያን በክርስቲያንነቱ በቃ ወደ ፈጣሪ እንጩህ፣ እንጸልይ፣ አንድ እንሆን። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ እያላችሁ አትከፋፈሉ። ምንድን ነው ያመጣው? እግዚአብሔር እኛ ከፋፍሎ እኮ አልወለደንም አልፈጠረንም። በራሱ አምሳል አንድ አድርጎ ነው የፈጠረን። የሰው ልጅ ክቡር ነው። ሰው ክቡር ነው። ሰው ያልተከበረ ማንም አይከበረው። እባካችሁ ለአንድ ሳምንት ከአንድ ሳምንት በኋላ ደግሞ ይረሳና ሌላ አዲስ ነገር ሲመጣ ደግሞ ያንን ይዘን ደግሞ እንሮጣለን። እስቲ ሁሌ አጨብጫቢዎች አንሆን። በሞቀበት ላይ ገብተን ዝም ብለን አናጨብጫ። ቆም ብለን እናስብ። ነገ ምን ይሆናል እንበል። በእኔ ላይስ ቢደርስ ብለን እናስብ። የጓደኛ ችግር እንደ ራስ ችግር አድርገን እኔ የሰው ህመም ቁስል እንረዳ። ይችን ኮንትራት የሆነች ዓለምን ኮንትራታችን ደርሶ ተሰናብተናት እስከ መንሄድ ጊዜ ድረስ በያለንበት ሁላችንም ሰላማችን ይብዛ። ክፋት፣ ተንኮል፣ ምቀኝነት ከላያችን ላይ ይጥፋ። መተሳሰብ፣ መከባበር፣ መዋደድ ሰላሙን ፍቅሩን ያብዛልን። እስካለን ጊዜ ድረስ ተረዳድተን ተጠያይቀን በሰላም እንኖር። እንግዲህ ምን ይደረጋል? ከሞት ማንም የሚቀር የለም። አፈር ነህና ወደ አፈር ትመለሳለህ ነው። እንግዲህ አፈር ሆነን ወደ መጣንበት እስከምንመለስ ጊዜ ድረስ እስካለን በህይወት ግን ለመጠያየቅ ባለን ነገር ተደስተን ለመኖር መሞከር ራስን ብቻ ማየት እንደዚህ እከሌ እንደሚኖረው ኑሮ ለምን አልኖርኩም አለ ማለት፣ በተሰጠን ነገር ላይ ማመስገን፣ ባልተሰጠን ላይንም ማመስገን። እግዚአብሔርን እያመሰገንን ከኖርን እግዚአብሔር ይረዳናል። ጊዜው የሰይጣን ጊዜ ነው። ለሰይጣን አንገዛ። ባካችሁ ባካችሁ ባካችሁ፣ በተቻላችሁ አቅም ባካችሁ ከእንደዚህ አይነት ነገር ራሳችሁን አግሉ፣ በርቱ። ወደ ፈተና እንዳንገባ በርትተን እንጸልይ። ይሄንን ነው ምላችሁ። ያው ጠፍቷችሁ ሳይሆን እንደው የተሰማኝን ያህል ሼር ላደርጋችሁ ብዬ ነው። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ።